ዛሬ ስለ አገልግሎት ሳይሆን ስለ አገልጋይ ነው ያጠናነው። ጠዋት እና ሰነፍ አገልጋይ ካህን እሱ ጠፍቶ ብዙዎችን ያጠፋ ነው። ተልኮውን ማያቅ ነው። ግዚዮን ማያቅ ነው። የዚህ ዓለም ገዢ ስም አለው እንጂ የሞተ ነው። ኦልሞስት በዛ ዙሪያ ነው ያጠናነው። የሚያስተራርቁ ብፁዓን ናቸው ተብሎ እንደተጻፈ የማስታረቅ አገልግሎት ያልሰራ ግን ያዋጋ ሰው ያጋደለ ሰውን ያጠና ነው። አሁን ተቃራኒውን ነው ማካፈላችሁ። በጣም እመወዳት ህይወቴን የቀረጸች በእርግጥ በብሉይ ኪዳን ብትኖርም የአዲስ ኪዳን ሴት ነች። ለፓስተሮች፣ ለባሎች፣ ለአገር መሪዎች፣ ለሁሉ ሞዴል የምትሆን ሴት ነው ማካፈላችሁ። እሱ በአንደኛ ሳሙኤል ምዕራፍ 25 ላይ ሁላችሁ የምታውቋት የምትወዷት ስለ አቢጊያ ነው የምናጠናው። እና አእምሮ የተባረከ ሰው አራት መለኪያዎች በሚል ነው የምናጠናው። ወይም የክርስቶስ አእምሮ ያለው ሰው ምልክቱ የክርስቶስ ልብ ያለው ሰው፣ ብትፈልጉ ለበጎ ስራ የተዘጋጀ ሰው ማለት ትችላላችሁ ይችን ሴት። እና መጽሐፍ ቅዱስ ከያዛችሁ ገጽ 241 ታወጣላችሁ። በጌታችን በኢየሱስ ስም አነባለሁ። ሳሙኤልም ሞተ፣ እስራኤልም ሁሉ ተሰብስበው አለቀሱለት፣ በአርማቴምም በቤቱ ቀበሩት። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። በማዖን የተቀመጠ አንድ ሰው ነበር፣ ከብቱም በቀርሜሎስ ነበር፣ እጅግ ታላቅ ሰው ነበረ። ለእርሱም 3000 በጎች፣ 1000 ፍየሎች ነበሩት። በቀርሜሎስ በጎችን ይሸልት ነበር። የሰውየው ስም ናባል፣ የሚስቱም ስም አቢጊያ ነበር። የሴቲቱ አእምሮ ታላቅ፣ መልኳም የተዋበ ነበር። ሰውየው ግን ባለጌ ነበረ፣ ግብሩም ክፉ ነበረ፣ ከካሌብም ወገን ነበር። ዳዊት በምድረ በዳ ሳለ ናባል በጎቹን ይሸልታል የሚል ወሬ ሰማ። ዳዊት 10 ጎልማሶች ላከ፣ ለጎልማሶቹም አለ፣ ወደ ቀርሜሎስ ወጥታችሁ ወደ ናባል ሂዱ፣ በስሜም ስለ ሰላም ጠይቁት፣ እንዲህም በሉት፣ በደህንነት ኑር፣ ለአንተና ለቤትህ ለአንተም ላሉት ሁሉ ሰላም ይሁን። አሁንም በጎችን እንድትሸልት ሰምቻለሁ፣ እረኞችም ከእኛ ጋር ነበሩ፣ ከቶ አልበደልናቸውም። በቀርሜሎስ በተቀመጡበት ዘመን ሁሉ ከመንጋ አንዳች አልጎደለባቸውም። ጎልማሶችህን ጠይቃቸው፣ እነርሱም ይነግሩሃል። አሁን እንግዲህ በመልካም ቀን መተንብሃልና ጎልማሶች በፊት ሞገስ ያግኙ። በእጅህ ከተገኘው ለባሪያህና ለልጅህ ለዳዊት እባክህ ስጥ። የዳዊት ጎልማሶች መጡ፣ ይህን ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ። ያችሁ እግዚአብሔር በጓዳ ያስተምረንና ጎርፍና ንፋስ የሚመጣበት ወቅት አለ የምንፈተንበት። እና እንደዚህ ቸርች እንደሰበኩ ተቀምጣችሁ እንደምትሰሟት አይደለም ክርስትና፣ ኬላ አለ የምንትፈተሹበት። እና በዛ ሰዓት በአሸዋ ላይ ነው በአለት ላይ ነው የቆምኩት የሚለው የሚለይበት ዘመን ነው። ጠባብ ነው መንገዱ፣ ቀጭን ነው መንገዱ እንደምታውቁት። እና ምጥ ነው ክርስትና እኮ በጣም ከባድ ነው በእውነት የምር ልኑር ካላችሁ። እና በዚህ ሰዓት እቺ አቢጊያ እንደ ከዋክብት ፈርጦና ያበራች፣ በእሷ ዘመን የነበሩ ደግሞ ተምዘግዝገው ሲወድቁ በሕያው መዝገብ ለሰዎች ሁሉ ምሳሌ የሆነች ሴት አንድ ምዕራፍ መንፈስ ቅዱስ እንዲጻፍላት ፈቀደ። እና መጽሐፍ በግልጥ አእምሯ ታላቅ መልኳም የተዋበን ይላል። አእምሯ ታላቅ ነብይን ያላት እና ንጉሥ ዳዊትም ይህንኑ ይደግማል። አንቺ የተባረከ አእምሮ አለሽ ይላታል። የተባረከ አእምሮ መለኪያው ምንድን ነው? ብትፈልጉ የክርስቶስ አእምሮ ያለው ሰው መለኪያው ምንድን ነው? ከአቢጊያ አራት ሕይወት ማንነቷን እናጠናለን ማለት ነው። ናባል በግልጥ እንደዚህ መጽሐፍ ቅዱስ ያቀለለው ሰው ያላየኸው ባለጌ ነው ይለዋል መጽሐፍ ቅዱስ። ከዚህ በኋላ አላነብም። ቤታችሁ አንደኛ ሳሙኤል 25 አንብቡት። ግብሩ ክፉ ነው፣ ምናምንቴ ነው፣ ሰው ሊናገረው የማይችል ነው፣ ሰካራም ነው፣ ተሳዳቢ ነው። ብዙ ቅጽል ስሞች አሉት። ናባል ስንፍና ያደረበት ነው። ምን ማለት ነው? በብሉይ ኪዳን አጋንንት ያደረበት ነው እንደማለት ነው። በብሉይ ኪዳን ሰይጣን በሚስጥር ነው በብሉይ ኪዳን የሚገለጠው። ስንፍና ያደረበት ነው። እንደዚህ ያለ ሰው ተቃራኒ ሚስት ነው ያገባው። መልኳ እጅግ የሚያምር እና አእምሯ እጅግ ታላቅ የእግዚአብሔር መልእክተኛ ይላታል። ኦ ብርሃንና ጨለማ አንድ ቤት ኖሩ ማለት ነው። እና አቢጊያ አእምሯ ታላቅ የሆነ አቢጊያ ባለጌ ግን ባለጠጋ ለምን አገባች? አየች፣ አእምሮ ታላቅ የሆነ ሰው ስለ ገንዘብ ብሎ እንዲህ ያለ ሰው አያገባም በእውነት። እና በትክክል ባይጻፍም ወይ ጠልፏት ነው ወይ የቤተሰብ ጋብቻ ነው
ወይ በአንድ በሌላ ለትምርታችን ይሄ ነገር ሆኗል። ስለዚህ አቢጋና ዳዊት በተጋቡ ሁለት ሶስት ወር ውስጥ ምን ልታሳልፍ እንደምትችልዋት ብትነግሩት አይገባውም። ብትጸልዩለት አይለወጥም። በጣም ከባድ ኑሮ ጀመረች። ታለቅ ሲሆን እድሏን ትረግም ይሆን? በእግዚአብሔር ትማረር ይሆን? መውጫ የሌለው ቀለበት ውስጥ ከተተኝ ብላ። ነገር ግን አቢጊያ አላደረገችው። ናባል ባለጌ ቢሆንም ባለጠጋ ነው። ብዙ በጎችና ብዙ ባሪያዎች ያሉት ሰው እንደሆነ መጽሐፍት ይናገራል። እና ይህንን የመጽሐፈ ሳሙኤል ከነገረን በኋላ ወደ ዳዊት ይመልሰናል። ዳዊትም ሳኦል አሳዶት በማዖን ምድረ በዳ ሳለ ወደ 600 ሰዎች እዳ ያለባቸው የተከፉ ወደ ዳዊት መጡ። ዳዊት አለቃቸው ሆነ እና ድንገት በጎች አየ በማዖን ምድረ በዳ። ይሄ የማበግ ነው የናባል። ጠብቅ አላለኝም፣ ገንዘብ ከፍልሃለሁ አላለኝም፣ እረኝነትን ስለምወድ በጎቹን ቀን ከሌት አጥሮናችሁ ጠብቀዋል። ዳዊት እረኝነት ስለሚወድ 600 የዳዊት ሰዎች የናባልን በጎች መጠበቅ ጀመሩ። እንደምታውቁት አሁን እንዳነበብኩት ናባል በጎችን ሸለተ፣ በጣም ብዙ ብር አገኘ፣ ንጉሳዊ ግብዣ አደረገ ማለት ነው። ለዳዊት ነገሩት፣ ይኸውልህ ቀን ከሌት የጠበቅነው ናባል ድግስ ደግሷል ብዙ ብር ስላተረፈ እና አሁን በመልካም ጊዜ ነው የምንሄደውና በስምህ እንጀራን ጠይቀው አሉት። ዳዊት አንድ 10 ጎልማሶችን ላከ። ባፋቸው ላይ ያስቀመጠውን ቃል ይሁ ምንም ጦር ቢኖረውም እኔ ልጅህና ባሪያህ ብሎ በትህትና ነው የለመነው። ደግሞ በአጋጣሚ አይደለም የመጣሁት ደግስህ ነው፣ ከመሬት ተነስቼ አይደለም የጠየቅኩ፣ ውለታ አለብህ። ቀንና ሌሊት አጥሮነን ጠብቀናል። መብላት ስንችል አልበላንም። አውሬ ጠብቀናል፣ ሽፍታ እንዳይወስድ ጠብቀናል። እና በአጭር ቃል ርቦኛል፣ ትንሽ እንጀራ ስጠኝ አለው። ኦ ናባል ያለውን ይሁ ዳዊት ማን ነው? ከጌታ የኮበለለ ሽፍታ ሁሉ ከወዴት እንደሆን የማይታወቅ ሁሉ ዘርበሉ ብሎ ሰደባቸው። ዳዊትን በሰው ፊት ሰደበው። ኦ እቺ ቃል እንደ ስንዴ ዳዊትን አበጠረች። አቢጊያን ፈተነች፣ ናባልን ፈተነች፣ ከአቢጊያና ከናባል ጋር ያሉ እረኞችን ፈተነ። ይሄ ቃል ግርማችኋል። ፈተና ሳይመጣ የግድ አይቀርም። እና ሳር ጎዝጉዞ ቢላ ስሎ ብርጭቆ አጥቦ ሊጠጣ ሊበላ ሲጠብቅ መልእክተኞች መጡ፣ ባዶ እጃቸውን መጡ። የት አለ ስጋው? የት አለ የወይን ጠጁ? ስጋ ዳዊት ሰድቦሃል፣ ሽፍታ ብሎ ከወዴት እንደሆን የማትታወቅ ብሎ ሰድቦሃል፣ በእኛ ፊት ሰድቦሃል። እስራኤልን እንዲያስተዳድር በሳሙኤል የተቀባው ዳዊት በናባል አንደበት ተፈተነ። መልካም ባደረግ ክፉ ያደርግብኛልን? በሰው ፊት ይሰድበኛል? እምቢ ማለት መብቱ ነው፣ መስደብ ግን አይችልም። መልካም ባደረግ በሰው ፊት ይሰድበኛልን? አዎ ሰደበህ አሉት። ኦ ሄዳችሁ አንብቡ ታሪኩ። ሕያው እግዚአብሔርን ነገ ፀሐይ እስከሚወጣ ድረስ ናባልና ወንዶች ሁሉ በሕይወት ቢኖሩ እግዚአብሔር እኔን ይቅጣኛል። 200 ዕቃ ጠብቁ፣ 400 ፈረስ ላይ ውጡ፣ ምን እናርግ? ወንዶችን ሁሉ ግደሉ አለ ዳዊት። ቃል በቃል እንዲህ ነው የተጻፈው። ናባል በሰደበው የማዖን ቀበሌ ወንዶች ሁሉ እንዲገደሉ ንጉሥ ዳዊት ትእዛዝ አወጣ። በጣም ከባድ ነው። አንድ ሰው ለሰደበው ወንዶች ሁሉ ይሞታሉን? ተመጣጣኝ ቅጣት አይደለም። እሳት ጎርሶ እሳት ልሶ ወንዶቹን ሁሉ ለመግደል እየጋለበ እያለ አያችሁ፣ መንፈስ ቅዱስ ጸሐፊውን ወደ አቢጊያ ያዞረዋል። መላእክት በዳመና ውስጥ ያዩታል። ሥላሴ ከሰማይ ያየዋል። አያችሁ፣ ዳዊት እየተመዘነ ነው። ተምዘግዝጎ ወደቀ። ይሄ ነው እስራኤልን የሚያስተዳድረው? ሰውን ሁሉ እንዳመሉ መቻል ያቃተው ችኩል በተሰደበ ወንዶች ሁሉ ልግደል የሚል ይሄ ነው ዳዊት? ገና አልበሰለም። የተቀባ ነው፣ ግን ልጅ ነው። ሆደ ሰፊ አይደለም፣ ሆድ ይብሰዋል በቀላሉ። ኦ ይሄ አገልጋይ መሆን ገና ነው፣ አልደረሰም ያለ ይመስለኛል እግዚአብሔር። ለአቢጊያም አንድ ወንድ መጥቶ ነገራት። መላእክት አይደለም፣ ህልም አይደለም፣ አንድ እረኛ መጥቶ ነገራት። ጌታችን ሊባርኩ ዳዊት መልእክተኛ ልኮ ነበር፣ እሱ ግን ሰደባቸው። እነሱ ግን በእኛ ዘንድ መልካም ነበሩ፣ ክፉ አላደረጉም፣ አጥሮ ነው የጠበቁን። ክፉ ነገር ሊያደርግ ይችላል ዳዊት፣ አውቀዋለሁ። ቆረጣ ውጊያ፣ ደፈጣ ውጊያ ማንም አይችለውም። በመከራ ሰዓት ልጆቿ እንደተነኩበት ድብ መራራ ነው ዳዊት።
ለባለጌው ባልሽ ለነግረው ነበር እሱ ግን የሰው ነገር አይሰማ ምናምን ተይ ነው ባልሽ እረኛው ሲመዝነው ይው ሰው ሊናገረው የማይችል ሰው ነው ባልሽ ባለጠጋ ቢሆንም አእምሮ የለው አንቺ ግን የምታደርጊውን ተመልከችና ወቂ አላት ኦ ያቢጊያ ውበት በዚህ ሰዓት ላይ ተገለጠው አፉን እኔ ላይ ሲከፍት ለምዶ እግዚአብሔር የዘራውን አሳጨደው ወንዶች ሁሉ ልግደልን ያለው እኔ ነፃ ነኝ ተፈታው ከዚህ ሰው አላለችም ለናባል ለባለጌው ባሌ እንዳትነግሩት ቶሎ ብላ አህያ ላይ እህል አስቀመጠች አቢጊያም ፈጥና 200 እንጀራ 2 አቁማዳ የወይን ጠጅ 5 የተዘጋጁ በጎች 5 መስፈሪያ ጥብስ እሸት 100 ዘላላ ዘቢብ 200 የበለስ ጥፍጥፍ ወሰደች በአህዮች ላይ አስጫነች ለብላቴኖችም አስቀድማቹ በፊት ይሄዱ እኔም እከተላችኋለሁ አለች ይህንንም ለባሏ ለናባል አልነገረችው ይገርም ነው በአቋራጭ መንገድ የፈንጂ ወረዳ ውስጥ እንደሄደች ቁጠሩ የተቆጡና ሰይፍ የታጠቁ 400 ወታደሮችን ለመግጠም በአቋራጭ ወደ ነዳዊት ሮጠች እነዳዊት ዳዊት የመራው 400 ሰራዊት የቀበሌውን ወንድ ለመጨረስ ሲጋልቡ በአቋራጭ እንደ ትራፊክ መሃል ገባች ኦ ያን ሁሉ ሰራዊት አቆመችው ንግግሯን ይው እጅግ የተቀባ ንግግር ነው በእውነት አንቺ ማን ነሽ ከመንገዴ ዞር በያላት ጌታዬ ሆይ አንድ ቃል እንድናገር ፍቀድልኝ ምንድን ነው የምትናገሪው ኦ ወደ ባሌ መልእክት እንደላክ ሰማው ባሌም እንደሰደበ ሰማው መልካም ባደረኩ ይሰድበኛልን ማንነቱን ነው ማሳየው አላት እባክህ አታቋርጠኝ አንዴ ስማኝ ባሌ እንደ ስሙ እንዲሁ ነው ናባል ማለት ጅል ማለት ነው እንደ ስሙ እንዲሁ ነው ስንፍና አድሮበታል እናስ ዋጋውን ነው ማሳየው ማንነቴን ነው ማሳየው ኖ ዳዊት እባክህ ስማኝ አንተ በአገልግል ፍትፍት ከሚሰጡ ጋር ነው የምትኖረው የምስጋና ወረቀት ከሚያድሉ ጋር ነው የምትኖረው የሚውደውን ተወዳለ ሰላም የሚሉን ሰላም ትላለ ምን ዋጋ አለ አህዛብም ይሄን ያረጉታል ክርስትና የሚገባ እንዲህ ነው የሰደቡህን መስደብ ዳዊት በሰው ፊት ያሳጡህን ማሳጣት መልስ ምት መስጠት ይህ ነው ክርስትና የሚገባ ተመልከት እኔን መልከ መልካም እንደሆንኩኝ ብዙ ወንዶችን እንደ ማግኔት ትስባለሁ አማራጭ አጥቻ አይምሰልህ ናባልን ብፈታው ብዙ ወንዶች ላገባ እችላለሁ አይምሮዬ ታላቅ ነው መልኬም ውብ ነው ነገር ግን ከባለጌ ባሌ ነፍሴን ለባለጌ ባሌ ነፍሴን አሳልፌ ስሰጥ ተመልከት ሰይፍ አለኝ ብለህ ናባልን ብትገለው ትችላለህ ንጉስ በሆንክ ጊዜ ይጸጽታል የሚወድሁን ነው የምትወደው ዳዊት እስራኤል ላይ ንጉስ እንድትሆን በእግዚአብሔር የተቀባ ዳዊት በአንድ ሰው ንግግር ሆዲ ብሳልን ካንተ ያርቀው አፈዘዘችው ይገርማቸዋል አእምሮ ታላቅ የሆነ ሰው ምልክቱ ምንድን ነው ሰውን ሁሉ ባለጌንም ጭምር እንደ አመሉ እስከ መጨረሻ የቻልንለት ነው ይህን ላብራራላችሁ እችላለሁ ልበሰፊ አገልጋይ ማን ነው ሰውን ሁሉ አያችሁ ሰካራሙንም ባለጌውንም ምናምንቴውንም እስትንፋሱ አፍንጫው ላይ እስካለ ድረስ የተጣለ ሰው እንዳይጠፋ እስከ መጨረሻ እንደ አመሉ መቻል ሲችል ነው አገልጋይ ለአይምሮ የማይቆረቆር ንግግር የሚናገረውን ብትወዱ ምን ዋጋላችሁ አህዛብም ያደርጉታል አየ ቤተ ክርስቲያን እንደ ኖ መርከብ እኮ ነች ንጹህ እንስሳም ያልሆነም ይገባል አሳ ብቻ አይደለም እባብም ይገባል ምጽአት እስከሚሆን የማንም ደም ተጠያቂ እንዳንሆን ሁሉንም እንደ አመሉ የማይችል ሰው አገልጋይ መሆን አይችልም ለብቻ በገዳም ውስጥ መኖር አትችልም ልዩ ልዩ አመልና ጠባይ ካላቸው ጋር እንደ አመላቸው ለመኖር ልቡ የሰፋ ሰው አእምሮ ታላቅ ሰው ነው አቢጊያ የምትጋደለው ለዳዊት አይደለም ለናባል ነው ሰውን ሁሉ ባሏንም ጭምር እንደ አመሉ ለመቻል ልበ ሰፊ ሰው ነች ናባል እንዲሞት አስተዋጽኦ አላረገችም አቢጊያ የማይመች ባለጌ ባሏን አማራጭ እያላት እስትንፋሱ አፍንጫው ላይ እስካለ አቢጊያ አልጋ አላየችም ሽማግሌ አላከችም በእድሏም ስታጉረመሩም አታዩም እስከ መጨረሻው ታገሰችው ተአምር ነው ሁለት ስድብ ነው የሰደበ ሽፍታ ብሎ ከጌታ የኮበለልክ ብሎ
እኔን ግን ጠዋት ይሰድበኛል፣ ምሳ ላይ ይሰድበኛል፣ ስንተኛ ይሰድበኛል፣ ይገላምጠኛል፣ ጠጥቶ ወደ ላይ ይለዋል፣ ገንዘብ አይሰጠኝም፣ አያከብረኝም። ብዙ አመት አብሬው ነው፣ እንዳንተ ግን ሰይፍ አላነሳውም። ዳዊት አንድ ሰው በሰደበ ወንዶች ሁሉ ምትገል ከሆነ ንጉስ ከሆንክ ምን ልታደርግ ነው? ሰው ሁሉ ልትጨርስ ነው? እግዚአብሔር ካንተ ያርቀው። የክርስቶስ ባህሪ ይሄ ነውን? የአገልጋይ ባህሪ ይሄ ነውን? አይደለም። ተመልከቱ፣ ምሳሌያችን ኢየሱስ ሰውን ሁሉ ይሁዳንም ጭምር እስከ መጨረሻ ታግሶታል። ሌባ ነው፣ ከአገልግሎት ይውጣ አላለው። እንደሚሰርቅ ያውቃል፣ አሳልፎ እንደሚሰጠው ያውቃል። በምድር ላይ የንስሐ ዕድል እስከ መጨረሻ ግን ሰጥቶታል። ጴጥሮስ ችኩል ነው፣ ክዶታል፣ ረግሞታል። ታውቃላችሁ፣ ኦ ኢየሱስ ችኩሉንም ታጋሽ ነው፣ ይሁዳንም ታጋሽ ነው። ቀን ቀን ሐዋርያ፣ ማታ ማታ ባንዳ የሆኑ ሁለት ሰይፍ የታጠቁ አሉ። ለእነሱም ልበ ሰፊ ነው ጌታ። እግር ሲያጥብ ሁሉንም ያጥባል። ታውቃላችሁ፣ እስከ መጨረሻ ድረስ አብ የሰጠውን በስሙ እንደጠበቃቸው እዩ። ኦ ሞዴላችን ኢየሱስ ከሰው ሁሉ ጋር እንደ አመል መኖር ከኢየሱስ መቅዳት አለብን። በብሉይ ኪዳን የኖረች አቢጊያ የአዲስ ኪዳን ህይወት እንደኖረችው። ናባል አንድ ይምሰላችሁ እንጂ ብዙ ነው፣ ችግሩ ብዙ ነው። አንዳንዴ አንዳንዱን ሰው አንድ አመል ካለው ትችሉታላችሁ። ናባል እኮ ድርብርብ ችግር ነው ያለበት። ከሱ ጋር መወያየት አትችሉም፣ በጠረጴዛ ዙሪያ ስለ ገንዘብ ስለ ልጅ አስተዳደር መነጋገር አትችሉም ከናባል ጋር። ምናምንቴ ነው፣ ባለጌ ነው፣ ግብሩ ክፉ ነው። ሰው ሊናገረው የማይችል እብድ ማለት ነው ናባል። አቢጌ አማራጭ አታ ስኳሯ እየጨመረ ደም ግፊቷ እየጨመረ እያለቀሰች አይደለም፣ በትዕግስት እንዳመሉ ይዘዋለች። ተአምር ነው። አይምሮ ታላቅ ሰው ምልክቱ ምንድን ነው? ሰውን ሁሉ እንደ አመሉ እስከ መጨረሻ ይቻለለት። እግዚአብሔር ናባልን ለአቢጊያ የሰጠው ሊቀጣት ነውን? አይደለም። ሊቀጣት አይደለም፣ ሊበቀላት አይደለም፣ የእናቴ አባቷን ኃጢአት ሊያስከፍላት አይደለም። ለምንድን ነው እንዲህ ያለ ችኮ ሰው ከእሷ ጋር የተጣበቀው ብትሉ፣ አቢጊያን ትዕግስት ለማስተማር ነው። የአቢጊያ ባለውለታ ዳዊት አይደለም፣ ናባል ነው። ለምን? ትዕግስት አስተማራት። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን? መከራ ትዕግስትን ያስተምራል። ጌታ ሆይ ትዕግስት ስጠኝ ስትሉ ትዕግስት የሚባል ከሰማይ መጥቶ ልባችሁ ውስጥ አይገባም። ትዕግስት ስጠኝ በሉ መከራን ያመጣል። በመከራ ውስጥ ነው ትዕግስት ያለው። ስለዚህ ናባል የሚባል ኮሌጅ ውስጥ ነው የገባችሁ። በትዕግስት ዲግሪ ተመረቀች ማለት ነው። ሲሰድባት ሆድ ይብሳታል፣ ሲገላምጣት ሆድ ይብሳታል። ናባል ሳይቀየር አቢጊያ ተቀየረች። እስከ አመሉ ሳትበሳጭ መኖር ጀመረች ማለት ነው። ናባልን የቻለ ሰው ሁሉን ይችላል። እግዚአብሔር አንዳንዴ ጉቶን ይነቅላል። ታውቃላችሁ፣ ግን ጉቶ እንዳለ ደግሞ ጸጋን ይሰጣል ይሰጣል። ሰውየው ሳይቀየር፣ ሴትየዋ ሳትቀየር፣ እናንተ ከተቀየራችሁ በየትኛውም ሰው የትም ቦታ መኖር ትችላላችሁ። እዚህ ጉባኤ በትዳር የሚጨነቅ አለ? አለቃው የሚያስጨንቀው አለ? ጎረቤት የሚያስጨንቀው አለ? ውርስ አላካፍልም ያለ ሰው አለ? መልካም ስታረጉ ሁሌ ክፉ የሚያረግበታችሁ ሰው አለን? እግዚአብሔር በእናንተ ላይ በስራ ላይ ነው። ማጉረምረም የለባችሁም። ጸሎታችሁን ስላልሰማ አይደለም፣ የዛሬው መከራ ሳይሆን የነገ ማንነታችሁ ስለሚያውቅ ነው። ሃሌሉያ። በመሰራት ላይ ናችሁ ማለት ነው። ለበጎ ስራ እያዘጋጃችሁ ነው ማለት ነው። አቢጊያ ገብቷታል። ተሰርታ ስታልቅ ናባል ሩጫውን ይጨርሳል። የአቢጊያ መሰራት እንጂ የአቢጊያ መከራ አይደለም የእግዚአብሔር ፕሮግራም። ለበጎ ስራ የተዘጋጀ ሁሉ የክርስቶስ አእምሮ ያለው ሰው ምልክቱ ምንድን ነው? ሰውን እንደ አመሉ ይችላል። ዳንኤል የምታመልከው አምላክ አዳነ ሆይ አለው። ትዝ ይላችኋል። አንተ ፍርደ ገምድል ዳኛ ለምን ጸለይ ብለህ አንበሳ ውስጥ ትጨምረኛለህ? እግዚአብሔር ይልህ አላለው። ንጉሥ ሆይ ሺህ ዓመት ንገስ። ትችላላችሁ? በጣም ከባድ ነው። እንደነ እስጢፋኖስ በድንጋይ ለሚወግራችሁ መማለት ትችላላችሁ? ሰማይ የሚያስከፍት ህይወት እሱ ነው። የሚያረጉትን አያውቁምና ብሎ መማለት ትችላለህ? መልካም ያረክለት ሲሰቅልህ ይኸው የክርስቶስ ጸጋ የተካፈሉ የኢየሱስ ልጆችን ይሁ።
አቢጊያም ለባለጌ ባሏ መማለድ ጀመረች። ድንቅ አገልጋይ። አይምሮ የተባረከ ሰው አንደኛው ምልክቱ ምንድነው? ሰውን ሁሉ እስከ መጨረሻው እንደ አመሉ መቻል መታገስ ስንችል ነው። የተላክነው ወደ ሰው ነው። ገዳም መግባት አትችሉም። ሰው ደግሞ ልዩ ልዩ ባህሪ ያለው ሆድ እየባሰን ካኮረፍን አገልጋይ መሆን አንችልም። ከተበሳጨን በሰው ላይ አገልጋይ መሆን አትችሉም። በሰው ከተማረራችሁ አገልጋይ መሆን አትችሉም። ሰውን ሁሉ የምትችሉ ሲሆን ኦ ልጄ ደረሰችልኝ ይላል እግዚአብሔር። እግዚአብሔር በትዕግስት መንፈስ ይሙላል። አገልጋይ ማን ነው? ሰውን ሁሉ ናባልንም ጭምር እንደ አመሉ መቻል ነው። ተመልከቱ ሁለተኛ ማንነቷን። አቢጊያም ዳዊት እንደ ጋለበ ሰውን ለመግደል እየገሰገሰ እንደሆነ አንድ እረኛ ነው የነገራት። እንዲያውም ክፍሉ ምን ይላል? አቢጊያም ፈጥና ዳዊት እንዲያውም ያላትን ይሁ ሕያው እግዚአብሔርን ለእርሱ ከሆነው ሁሉ እስከ ነገ ጠዋት ድረስ አንድ ወንድ እንኳ ብተው እግዚአብሔር በዳዊት ላይ እንዲያድርግ እንዲህ ይጨምር ይል ነበር። ቁጥር 34 አንቺ አይምሮሽ የተመሰገነ ሁኚ፣ ነገር ግን ክፉ እንዳላደርግብሽ የከለከለኝ የእስራኤል አምላክ ሕያው እግዚአብሔር እኔን ለመገናኘት ፈጥነሽ ባትመጪ ኖሮ። ተመልከቱ እኔን ለመገናኘት ፈጥነሽ ባትመጪ ኖሮ እስከ ነገ አንድ ወንድ አታይም ነበር አለ። ኦ ዳዊትም አቢጊያን ለማግባት መልእክተኞች ላከ። ፈጥናም ወደ ዳዊት ሄደች ሚስትም ሆነችው የሚል ቃል ታያላችሁ። በአንድ ምዕራፍ ሶስት ጊዜ ፈጥና። ሰውን ሁሉ መቻሉ አይደለም ውበቷን የጨመረው፣ የእግዚአብሔርን ስራ በእግዚአብሔር ጊዜ ለመስራት ስለ ዘመናት ስለ ጊዜ ታውቃለች። አቢጊያ ለበጎ ስራ የተዘጋጀ አገልጋይ ማን ነው? ሰውን መቻል ብቻ አይደለም የእግዚአብሔርን ስራ በእግዚአብሔር ጊዜ ለመስራት ስለ ዘመናት እውቀት ሲኖረው ነው። አቢጊያ 10 ደቂቃ ብትዘጋኝ ምን እንደሚሆን አስቡ። 10 ደቂቃ ላስብበት ልማከርበት ብላ ብትንተፋተፍ ኦ ፈረሰኞች ይቀድሟታል። የማኦን ሰዎች ታርደው ደሙ በበሯ ጋር ሲያልፍ ገብቶኝ ነበር፣ አውቄው ነበር፣ ነግሮኝ ነበር ሆዴ ብትል ጅብ ከሄደ ውሻ ጮኋል። ይሄ አይምሮሽ ይባረክ። የቱ አይምሮዬ? ፈጥኖ ያመጣሽ። ሆ ጠቢብ ሰው ጊዜን ያውቃል፣ መቼ ምን ማድረግ እንዲገባው ዘመንን ያውቃል። ሰነፎች ጊዜን አያውቁም። የአቢጊያ ውበት ይሁ ወደ ሰው አምጧት፣ ኤ ፕላስ። ማንም ሰው ይሁን ትታገሰዋለች። ስለ ዘመናትና ስለ ጊዜ ታውቃለች። ፈጥና እርምጃ የምትወስድ ሴት ነች። አስቴር ለዚህ ጊዜ ነው ወደ ቤተ መንግስት የገባሽው። በዚህ ጊዜ ቸል ብቲ አንቺና ቤትሽ ይጠፋል። እግዚአብሔር መዳንን በሌላ ስፍራ ያመጣል። ለዚህ ሰዓት ነውና ወደ ንጉሱ ግቢ አላት። አልጠራኝም ሊገለኝ ይችላል እኮ። ኖ ምክንያት አታብዢ፣ ሰበብ እያበዛሽ ይቺ ሰዓት ብታመልጥሽ አለቃላት። አንዳንድ መለኮታዊ ጊዜ ያሉ ነገ ብዙ የምናገርበት ነው። በእውነት ጥቂት ብትዘገዩ ብዙ ዋጋ የሚያስከፍላችሁ መለኮታዊ ሰዓት አለ በመንፈሳዊ ዓለም ውስጥ። አንዳች የማትዘገዩበት የማታመካኙት ፈጥናችሁ እርምጃ የምትወስዱበት መለኮታዊ ጊዜ አለ። ትንሽ ብትዘገይ ጣጣው ብዙ የሆነ አቢጊያ ወገኖች ሆይ ሰውን ናባልን መቻሏ ብቻ አይደለም የሚገርመው፣ ፈጥና እየጋለበች በአቋራጭ ሄደች። ያን ሁሉ ቁጣ የተሞላ ለሞት የሚጋልበውን አቆመችው። አቤት ፈጥነሽ ባትመጪ ኖሮ አለ ዳዊት። ፈጥነሽ ባትመጪ የሚከሰተው ምን አይነት ጸጸት ነበር አላት። ለማንኛውም ይሄ አይምሮሽ ይባረክ። የቱ አይምሮ? ፈጥኖ ያመጣሽ አይምሮ፣ የእግዚአብሔርን የጊዜው ሐሳብ እንድታገለግ ያሮጠሽ አይምሮ፣ ያፈጠነሽ አይምሮ። አብርሃም ከዚህ አገር ውጣ፣ በማለዳ ወጣ። አብርሃም ተገረዝ፣ በማለዳ ተገረዘ። አብርሃም ልጅህን ሰዋ፣ እሳትና ቢላ ይዞ በማለዳ ተነሳ። መታዘዙ ከፍጥነት ጋር ነበር። ተመልከቱ፣ በማለዳ ተገረዘ። ያኔ እኮ ማደንዘዣ የለም። እግዚአብሔር ይበል እንጂ ከሰማይ ይሁን እንጂ እንደ ቃሉ ይሁን እንጂ አብርሃም አይዘገይም። አቢጊያን ፈጣነች ለመለኮታዊ ማዳን። ሊታረዱ የተመደቡትን
ፈጥና ባቴል ኖሮ ወገኖች ሆይ ሌላ ታሪክ ይጻፍ ነበር። አስደናቂ አይምሮ ፈጥኖ ያመጣሽ አይምሮ። አንዳንዴ እንዘገያለን ታቃላችሁ፣ አንዳንዴ እንቸኩላለን። የእግዚአብሔርን ሥራ በእግዚአብሔር ጊዜ ለመስራት ዘመንን የሚያውቁ ግን የተባረከ አይምሮ ያላቸው ናቸው። አንዳንዴ ቀኑ ሳይደርስ እንፈጥናለን፣ ቀኑ ደርሶስ እንዘገያለን። እንደ ሄኖክ ከእግዚአብሔር ሐሳብ ጋር መሄድ ያቅተናል። አቤት እንቅፋቱ ልነግራችሁ አልችልም። ጊዜ እንደ ሰዓት ክብ አይደለም፣ ወደፊት ነው የሚሄደው። የእግዚአብሔርን ሥራ በእግዚአብሔር ጊዜ ለመስራት ስለ ዘመናት እውቀት ከሌለን ሁሉ ነገር በፍጥነት ከእጃችን ያመልጣል። አቢጊያንም ሊያገባት ዳዊት መልእክተኛ ላከ። ናባል ከሞተ በኋላ ነው። አቢጊያስ ፈጥና ደንገጥሯን ይዛ ልታገባው ሄደች። ፈጥና ለጋብቻ የጠየቃችሁትን ሁሉ ፈጥናችሁ አግቡ ማለት አይደለም። ከዚህ ኮንቴክስት ግን ዳዊትን ሰልለዋለች አስቀድማ። ይሄ ጸዋው ሲሞላ ሩጫውን ሲጨርስ ለጋብቻ ከጠየቀኝ ብላ ኦልሬዲ ተዘጋጅታለች ሴትየዋ። ዛሬ ቢራብ ነገ ንጉሥ እንደሆነ አውቃለች። ተስፋ ቃል ኪዳን ያለው ታላቅ ሰው እንደሆነ አውቃለች። አንዴ ነው የጠየቃት። ላስብበት ብትልስ? የሳውል ጦር ስለሚያሳድደው ዛሬ አዋሳ ከሆነ ዳዊት ነገስ ሌላ ቦታ መቀሌ ሊሆን ይችላል። ለምን? የሚያሳድደው ሰው ስላለ፣ ንጉሥ ስላለ በየጉድጓድ ውስጥ ነው የሚደበቀው ዳዊት። አቢጊያ ሁሌ አትጠየቅም ማለት ነው። ያ መለኮታዊ ቃል ኪዳን ያለበት ሰው ለጋብቻ ጠየቃት፣ ወዲያውኑ ቀብ አደረገችው። ያ ጉብኝት ቢያልፋትስ? ሁሌ በራ ያንኳኳም እግዚአብሔር። ውዴ ሆይ ክፈችልኝ፣ ክፈችልኝ። አዎ ይሄ የውዴ ቃል ነው። ጥሩ ነው፣ አውቀሽኛላ። በተራራ ስዘል አንቺን ፍለጋ ብርድ ነው የመታኝ፣ ክፈችልኝ። አይ አንተን እንደሆንክ ባውቅም ቢጃማ ለብሼ ብልድ ልብስ ውስጥ ገብቻለሁ። አረ እባክሽ ክፈችልኝ፣ ውርድ ብለሽ ክፈችልኝ፣ ብልድርስ ሞቆኛል እባክህ። ውዷም እልፍ ብሎ ሄደ። ከሄደ በኋላ በር ከፈተች፣ ውዷ የለም። ውዴን ያያችው ጨለማ ለጨለማ ዱርዬዎች አገኟት። ማነው ውድሽ? ጸጉረ ጉንጉንና ጠይም ነው። በቦክስ በፍቅሩ ታምም ያለው ቀጥቅጡኝ። በር ላይ ቆሞ ሲለምናት ከሄደ በኋላ ብዙ ዋጋ አስከፈላት። ለትዳርም ጊዜ አለው ብራዘር። ለአንዳንዶች መልእክት ሊሆን ይችላል። ከእግዚአብሔር እንደሆን እያወቀን መንፈስ ቅዱስ እየመሰከረልን፣ ወገኖች ሆይ ብዙ መስፈርት የሚያወጡ አሉ። ጊዜ ቆሞ አይጠብቅም። እልም እኔ አውቃለሁ ብዙ ሴቶች፣ ብዙ ወንዶች በጊዜ ላይ የሚያላግጡ። ኦ ጊዜ ከባድ ነው። የፈለገ ጾም ጸሎት ያዝ፣ እግዚአብሔር የማይሰማው የማይመልሰው ያለፈን ጊዜ ነው። ይሄ ልነግራችሁ እፈልጋለሁ። አንድ ነገር ብቻ ነው ክፍት። ኢየሱስን አምኖ መዳን ሁሌ ክፍት ነው፣ ውጤቱ መራራ ስለሆነ። አንድ ደቂቃ ብትቀር ሊሞት ንስሐ ከገባ ይድናል። ሌላው ነገር ሁሉ ከጊዜ ጋር የተገናኘ ነው። አገልግሎት በጊዜ ነው። ታውቃላችሁ ለሁሉም ጊዜ አለው። ዝም ለማለት፣ ለመናገር፣ ለማገልገል፣ ለመወለድ፣ ለመሞት ጊዜ አለው። 120 ዓመት በኖህ ዘመን ይሁ የቤት ክራይ አትከፍሉም፣ ስንቅ አትይዙም፣ መርከብ ውስጥ ግቡ፣ ቆይ በኋላ ቆይ በኋላ። እግዚአብሔር በጆሮ ሹክ አለው፣ ኖ ሰዓቱ አለቀ፣ ግባ አለው። ኖ ሲገባ በሩን እግዚአብሔር ዘጋው። እግዚአብሔር የዘጋው ኖ አይከፍተውም። አጎት ልጅ የለም፣ አክስት ልጅ የለም፣ ኡታ የለም፣ ማንም ሊከፍተው አልቻለም። ለምን? ሰዓቱ አለቀ። ጊዜው የምሕረት ጊዜ አለቀ፣ የመግባት ጊዜ አለቀ፣ የስብከት ጊዜ አለቀ፣ የመለመን ጊዜ አለቀ። በቀላሉ ማድረግ የሚችሉትን መቼም ሊያደርጉ የማይችሉበት ሌሊት መጣ። አቢጊያ በጊዜ ተዋቀረ አእምሮ አላት። ሰውን ሁሉ እንዳመሉ ትችላለች? አዎ። የእግዚአብሔርን ሐሳብ በእግዚአብሔር ጊዜ ለመፈጸም ስለ ዘመን አታውቃለች። ሁለተኛ የአገልጋይ መለኪያው ምንድን ነው? ስለ ጊዜ እውቀቷ ነው። ጠቢብ መቼ ምን ማድረግ እንዲገባው ያውቃል፣ ሰነፎች ግን አያውቁም። ኦ ጥበቧን ይሁ ጊዜን ታውቃለች። ሶስተኛ ነው ከሰዓቱ አንጻር። ሶስተኛ አቢጊያ ቅድመ ዝግጅት ታደርጋለች። ቅድመ ዝግጅቱ ነው አቢጊያም ይላል። እንዲያውም ምዕራፍ 25 ላይ ፈጥና 200 እንጀራ፣ 2 አቁማዳ፣ 5 የተዘጋጁ በጎች፣ 5 መስፈሪያ ጥብስ እሸት፣ 100 ዘለላ ዘቢብ፣ 200 የበለስ ጥፍጥፍ ወሰደች። ፈጥና ብቻ አይደለም ቅድመ ዝግጅት እንዳደረገችው፣
ፈረስ እየጋለበ እንጀራ መጋገር አትችል። ሴትዮዋ እንደ ገብረ ጉንዳን በመልካሙ ግዜ ዝግጅት እንዳደረገችው ባሏ ሰክሮ ያባክናል፣ እሷስ እግዚአብሔር የሰጣትን ጸጋ ትጠብቃለች። ማን ያቃል? ድግስ ነው። ሰይፍ ይመጣል ብላችሁ አታስቡ። የጦርነት ጥሩምባ አይነፋም። አቢጊያ ግን ሁሌ ወገቧ ታጥቋል፣ መብራቷ በርቷል፣ ዝግጁ ነች። ቀንም ያመጣውን ማን ያቃል? አንተ ታጋጅ ገብረ ጉዳንን ተመልከት። 10 ወር እግዚአብሔር ጸሃይ ሰጣት፣ 2 ወር አለ ጭንቆር። ለዛ 2 ወር ስንቅን ታስቀምጣለች። አለቃ የላት፣ ፓስተር የላት። ዝናብ ጠብ ሲል በመራቋ ዋሻዋን ትዘግና ኮንፈረንስ ነው። 2 ወር አታማርም። ለምን? በጊዜዋ ቅድመ ዝግጅት አርጋለች። ለእናንተ ምለው ለሁሉ ላለው ስትጸልዩ ትጉ። ማንም የማይሰራበት ሌሊት ይመጣል። አቢጊያ ቅድመ ዝግጅት እንደምታደርገው በጣም የምታስገርም ሴት ነች። 5 ሰነፎች ግን እንደዛ አይደሉም። ጻድቁ ሁሉ በምቹ ሰዓት ይጸልያል እንደተባለ በተፈተነች ሰዓት ዝግጁ ነበረች። ተአምር ነው። አብርሃም ተመልከቱት፣ እንግዶች መጡበት። አብርሃም ሲያይ 3 ሰዎች ናቸው የሚመጡት። ና ሮጦ እባካችሁ ጌቶች ሆይ እኔ ከየት እንደመጣችሁ ወዴት እንደምትሄዱ ባላቅም፣ ትንሽ ውሃ ለእግራችሁ፣ ቁራሽ እንጀራ ለወዳችሁ። የሰማይ አካላት እንደሆኑ አያውቅም። ሲቀመጡ አብርሃም ሮጦ የሰባ ጥጃ የተሰለቀ ዱቄትና እርጎ ወተት ይዞ መጣ ይላል። ጥጃ በአንድ ቀን አይሰባም፣ ዱቄት በአንድ ቀን አይዘጋጅም። ያው ያለው ቂጣ ነው፣ ያቀረበው እርጎ ነው። የተዘጋጀ ማንነት እንዳለው ይሁ። የመጡበትስ ድንገት ነው። የተዘጋጀውስ አብርሃም ያቀረበውስ የተዘጋጀ ማንነት። ዝግጅት ይፈልጋል ክርስትና። እግዚአብሔር እድሜ የሚሰጠኝ ለምንድን ነው? ጤና የሚሰጠኝ ምንድን ነው? አገልጋይ የሚልክልኝ ለምንድን ነው? ነገ ስለሚሆነው ዛሬ እንድዘጋጅ ነው። አቢጊያ ጸጋ አታባክንም። ሄዳችሁ በወንጌል ላይ 5000 እና 2 እንጀራ 2 አሳ እግዚአብሔር መገባቸው። በሉ፣ ጠጡ፣ ደስ አላቸው። ሐዋርያቱን ምን አለ? ከወደቀው ትርፍራፊ አንድም እንዳይለቅም እንዳይባክን ሰብስበው አላቸው። ወፍ ቢበላው ምን ችግር አለው? ድጋሚ ተአምራት ማድረግ ስለአቃተው ነውን? አይደለም። በጸሎት ከእግዚአብሔር የተቀበለው መባከን ስለሌለበት ነው። 12 መሶብ ሰበሰቡ ይላል። አቤት ያባከኑ ራእይ፣ ያባከኑ ህልም፣ ያባከኑ ቃል፣ ያባከኑ ጊዜ ብደምሩት ስንት መሶብ እንደሚሞላው እዩ። መዘጋጀት እኮ አምልኮ ነው። አየ፣ ያልተዘጋጀው ድንገታዊ ጥፋት ከመጣ በተዘጋጀ ማንነት ነው የምትገጥመው። የተራቡና የተቆጡትን 600 ሰዎች ጸጥ ያሰኘችው በተዘጋጀ እንጀራና ወይን ጠጅ ነው። ይገርምሃል። ለዳዊት እኮ የምትሰብከው ካበላችሁ በኋላ ነው መንገድ ላይ። ወንድ ልጅ ሲርበው ሆዱ ጆሮ ይደፈናል ታውቃላችሁ። አብልታ ጆሮ ሲከፈት ስብከት ጀመረች። 400 ሰው መመገብ ቅድመ ዝግጅት ካላረግ አትችልም። ሴትዮዋ እግዚአብሔር ድንገት ምንም እንደማያደርግ ገብቷታል። እሺ ጥያቄ ልጠይቃችሁ። ለምሳሌ 70 ሰገሎች ወርቅ፣ ዕጣንና ከርቤ ይዘው ለማርያም ሰጧት። እሺ ዕጣን ካህን መሆኑን ነው፣ ወርቅ ንጉሥ መሆኑን ነው፣ ከርቤ ሞቱን ነው ይላሉ አባቶች። እና ወርቁን ስጦታ ነው የሰጧት ለማርያም። ማርያም ወርቁን ምን አደረገችው? ሀ ሎቲ ለአምባር ብራስሌት ትችላለች፣ ስጦታ ስለሆነ አላረገችውም። እግዚአብሔር ምንም ያድርግ ከኛ አንጻር እንዳልሆነ ይሁ፣ ነገ ስለሚሆነው ቅድመ ዝግጅት እንድናደርግ ነው። ከአገልግሎት አንጻር ነው የሚሰጠን፣ ከሰው የተለየን ስለሆነን አይደለም። ወዲያውኑ መልአክ ምን አለ? ዮሴፍ ሕፃኑንና ማርያምን ይዘ ወደ ግብፅ ሂድ፣ 3 ዓመት እዛ ትቀመጣለህ። 3 ዓመት የቤት ክራይ ምን ልከፍል ነው? 3 ዓመት ምን ልበላ ነው? ትራንስፖርት ምን ልከፍል ነው አይሉም። ወርቁ የተላከው የ3 ዓመቱን ስንቅ እንዲዘጋ ነው። ጆሮ ሎቴ አድርጌ ባባክነውስ የእግዚአብሔር ሐሳብ ሲመጣ መማረር ይጀምራለሁ። አየ እግዚአብሔር የሰጣትን ጸጋ አታባክንም ማለት ነው። እውቀት ነው፣ ራእይ ነው፣ ህልም ነው፣ ትንቢት ነው፣ ቃል ነው፣ ሁሉ የተጠበቀ ከሆነ ነገ የሚያደርገው ነገር ስላለ ነው። ካባከንክ አይጨምርም። በጥቂቱ ለሚጠበቁ እግዚአብሔር ሰማያትን ይከፍታል። ይገርማቸዋል። ኦ እቺ ሴት ገብቷታል፣ ጸጋን አታባክንም። ኤሳውን ተመልከቱት። ሆ የሚገርም ነው። ኤሳው
ቀስተኛ ነው አደን ያድናል ይበላል ያበላል ይስሐቅም ይወደው ካደነው ስለሚያበላው ክትፎ ነው ቅቅል ነው ጥብስ ነው ያበላችኋል ችግሩ ስለነጋ ያስብም ኤሳው እንደሚያድናቸው ዱኩላዎች አይምሮ ራሱ እንደዛ ነው ስለነጋ በፍጹም ያስብም የስጋው ጌታ ሽሮ ወጣጣ ሄዳችሁ ይሁት ምስር ወጣጣ አባክ እን ወጥ ምስር ወጥ ስጠኝ ለሞት ነው አለው ያዕቆብ ድካሙ ስላወቀ አሪፍ ምስር ወጥ ሰርቶ ያሸተው ነበር ታቃለለ ቡክሩናን ሽጥልኝ አለው እኔ ምን ያረግልኛል ቡክሩና እምልልሃለሁ ወሰደው አለው ለሚጠፋ እንጀራ የማይጠፋውን ቡክሩናውን ሸጠው የኤሳው ችግር ምንድነው ስለ ነጋ ያስብ ብዙ የሰላም ጊዜ ብዙ የጸጥታ ጊዜ ብዙ ኮንፈረንስ ና እሱ ግን ስለ ነጋ ያስብ ሁሌ ኮንፈረንስ ነው ለሱ ሁሌ ታጠበ መንገድ ነው ሁሌ ሰማይ ክፍት ነው ህይወት ግን እንደዛ አልተዋቀረ አንዳንድ የጭንቅ ጊዜዎች ይመጣሉ ተመልከቱ አቢግያ ተዘጋጅታለች ናባልስ ይዘፍናል ሞት እየገሰገሰለት ነው እሱ ግን ከበሮ ይዞ እስክስታ ይወርዳል ጊዜን አያቅ ስለ ነጋል ተዘጋጀ ይሳደባል ምን እንደሚመጣበት አእምሮ የለውም በአንድ ትውልድ ያሉ ሰማይና ምድር ያህል ርቀት አላቸው እቺ ሴት አራተኛ ማንነቷ ነው አይምሯ ታላቅ የሆነችው አቢጊያ ሰውን እንዳመሉት ይችላልች የእግዚአብሔርን ሥራ በእግዚአብሔር ጊዜ ለመስራት ዘመንን ታቃለች አይደለም ጸጋን አታባክንም አራተኛ ብጽናዋ ነው ስለ እግዚአብሔር ፍርድ ታቃለች ኦ ዳዊትን የምትለው ነው ዳዊት መልካም ባረክ ሰደበ ከናባል ብድር አጠበክ ካንተ ያርቀውልጅ ያንተ ደሞዝ እኮ ከእግዚአብሔር ነው ናባልን ብታገለግለው ደሞዝ ከሰማይ ነው እሱ ዛሬ እንጀራ ቢሰጥ ነገ ይርባል እግዚአብሔር ሰጥቶ የማይርብ ከሰማይ ብድራት አለ ዳዊት አንተ ናባል እንደሰደበ አይደለህም እናስ እግዚአብሔር እንደተናገረ የታመነ ንጉስ ነህ የታመነ ቤት ይሰራልሃል ነገስታት ከወገብ ይወጣሉ እናስ ብድራትህ ከሰማይ ነው ከናባል አጠብቅ ናባል እንደሰደበ አይደለህም ባልሽ እንደሰደበሽ አይደለሽም አለቃሽ እንደናቀሽ አይደለሽም እግዚአብሔር እንደሚለው ለበጎ ሥራ ያዘጋጀህ ነህ ዛሬ ተርበሃል ነገ ንጉስ ነህ ዛሬ የተራብከው ለትምህርት ነው ዛሬ የተሰደብከው ለትምህርት ነው ነገ ግን በአንተ ታላቅ ሥራ አለው ብድራትህ ከሰማይ አምላክ ነው ስለ ባልሽ ስለ ናባልስ ኦ እሱማ ወንጭፍ ታውቅ የለም ዳዊት ጠላት ወንጭፍ ድንጋይ በወንጭፍ እንደሚጣል ጠላትን ነቅሎ የሚመታው እሱ ነው አለች ይኸውልህ እንክርዳድ ሲነቅል ስንዴ እንደሚነቅል አታርገው ወንጭፍ ታውቅ የለ ጎልያድን እንደመታው ነቅሎ የሚመታው ለእያንዳንዱ ፍርድን የሚሰጠው እሱ በሰማይ ነው አለች በቀል እግዚአብሔር ነው ያው ጸዋው ስለሞላ ነው የሚሰድብህ ለእግዚአብሔር ተወው የናባልን ነገር ህያው እግዚአብሔርን ለማለልህ ጸዋው ሲሞላ የተነቀነቀ መስፈሪያ የሚሰጠው እሱ እግዚአብሔር ነው አንተስ እንክርዳድ ነቅላለው ስትል ስንዴ ተነቅላለህ ለምን የሰደበህ ናባል የምትገለው ወንዶች ሁሉ ስንት ጻድቅ ሰው ልትገል ነው አብረህ ካንተ ያርቀው የስጋና ደም ጦርነት ነው የእግዚአብሔር ጦርነት ለእግዚአብሔር ተወው እሱ ያቀበታል አንተ እንድታግዘው አይፈልግም እና ምንድነው የምትይኝ ተመልከት እኔን ብድራት ይሰጠኛል ለአንተ ብድራት ይሰጣል ለናባል ብድራት ይሰጣዋል አስጨርሰው እና ምን ላርግ እየሰደበ በጎቹን ጠብቃለች ገባው አንድ ሚስጥር ገባው 400 ወታደሮች አቤ ተስፋ ያለው ንጉስ ወደ ኋላ ዙር አዞረቹ ዳዊት ወደ ጫካው ተመልሶ አቢጊያ ስትመጣ ናባል ሰክሮ ነበር እንኳን ሰክሮ በጤናውም አይገባውም ታቃላችሁ ስካሩ እስኪለቅ ዝም አለች ስካሩ ከለቀቀው በኋላ ጣዋት መኝታ ቤት ገባች አንኳኳች ማነሽ ባለቤትህ አቢጊያ ነኝ ግቢ ምን ነው በጣዋት መጣሽ አላት መልክታለኝ ቀጥ ያላት
ትላንት ዳዊት ሊባርክህ እንዲና እንዲ አርጎ አንተ እንዲና እንዲ ብለ እኔ እንዲና እንዲ አርጌ ብለ ስትነግረው ተዝለፍልፎ ወደቀ። አልመታቸው መርዝ አላጠጣቸው። ነፍስን ከመንፈስ የሚለይ የተቀባ የግዚያው ቃል ፍትህ ሲበይንዩ አዲሱ ትርጉም ስትሮክ ያዘው ይላል። ልቡን መታው ይላል። ልባቹ መጥቶ ስትሮክ ይዞ የወደቀ ሰው የእግዚአብሔር ቁጣት ነው ማለት አይደለም። እኔ ሞልቄ ነበር በፍጹም ከዛ እንዳታገናኙ ከበሽታ ጋር። ግን ኮንቴክስቱ ራሱ እግዚአብሔር ናባልን መታው ይላል። ጸዋው ሞላ ማለት ነው። አቢጊያል መታችው። ቀኑ ሲደርስ ወደቀ። ሃሌሉያ! የተቀባ ቃሌ መሬት የማይወድቀው ቃሌ ዘረረው። ሃሌሉያ አላለችም አይባልም። ባሏን ከመሬት አነሳችሁ ኮንሽስ አይደለም። እንደ ባሉ አጥሚት ያጠጣች ፎጣ በሞቀ ውሃ የነከረች አስታመመችው። በአስረኛው ቀን እግዚአብሔር ናባልን ቀሰፈው። ሩጫውን ጨረሰ። አቢጊያ ቀሰፈችው አይልም፣ ዳዊት ቀሰፈው አይልም። እግዚአብሔር ናባልን ቀሰፈው፣ ሩጫውን ጨረሰ። እንደ ጳውሎስ አቢጊያ እንዲህ ማለት ትችላለች፣ ሩጫውን ጨርሻለሁ፣ የጽድቅ አክሊል ተዘጋጅቶልኛል። የእሷ ሩጫ ማን ነው? ናባል ነበር። ጨረሰችው። ናባል እንዲሞት አቢጊያ አስተዋጽኦ አላደረገችም። ድንቅ አገልጋይ እስከ መጨረሻው፣ የተጣለ ሰው ፈጽሞ እንዳይጠፋ እስከ መጨረሻው አስተናገደችው። ድንቅ ነው። የሚዘምረውን ዳዊት ጋር የተቀባ ከዳዊት ጋር መኖር በፍጹም አያስደንቅም። ዳዊትን የማይወድ ማን ነው? ጠዋት ትንቢት ነው፣ ማታ ትንቢት ነው አይደለም? በገናው ራሱ ያቀልጣችኋል። ከእሱ ጋር መኖር እኮ ሲምፕል ነው። ከናባል ጋር መኖር ግን ፈተና ነው። አቢጊያ ግን ቻለች። አያችሁ፣ እግዚአብሔር አቢጊያን ከቀረጻት በኋላ ስለ ትዕግስት፣ ስለ ጊዜ አይደለም፣ ስለ ሰው ባህሪ፣ ስለ እግዚአብሔር ፍትህ ካስጨረሳት በኋላ ናባል ሩጫው ጨረሰ። ዳዊት ሰማ። ያ ባለጌ የሰደበ ሞት አሉት። ናባል ሞተ፣ የስልቤን ፍርድ የፈረድክልኝ እግዚአብሔር አመሰግንሃለሁ አለ። አይባልም። ጠላት ክፉ ነገር ሲያገኘው ደስ አይበልን የሚለው ንጉሥ ቢሆንም ገና ልጅ እንደሆነ ተመልከቱ። ከዛ መቶ አለቃ ወረቀት አቀብለኝ፣ እስክሪብቶ አቀብለኝ፣ ምን ነው ቸኮል ካለኝ መልእክት፣ አቢጊያ ባልሽ ሞታ አሉ፣ ምን አረጋለሁ? የራሱ ጉዳይ። ላገባሽ ፈልጋለሁ፣ ምን ይመስልሻል? አንቺ እንዳልሽው ተስፋ ያለው ንጉሥ ዳዊት ፈርሞ ወረቀት ላከላት። አያችሁ፣ ሶስት ቀን አራት ቀን እንኳ ለባሏ ማልቀስ የለባትም። ቸኮለ ዳዊት። ቢሆንም ገብቷታል። ይሄ ሰው ልጅ ቢሆንም ቢቸኩልም የእግዚአብሔር ጥራት እንዳለበት ገብቷታል። ማቄን ጨርቄን ሳትል ፈጥና ሄዳ አገባችሁ። ኦ ከዛ በኋላ ታሪኩን ይሄዳችሁ። ናባልና አቢጊያ ተጋቡ። ዳንኤል የተባለ ልጅ ወለዱ። ዳንኤል ምን ማለት ነው? እግዚአብሔር ይፈርዳል ማለት ነው። ፈርዶ አይታለች። አስደናቂ ልጅ ወለደች። ከዛስ ቤተ መንግስት ገባቻ። ዋናው ስራ አሁን ተጀመረ። ለካ በናባል ሊቀጣት ሳይሆን ሊሰራት እንደሆነ በኋላ ነው የገባት። በሚስት ምሳሌ ትግባ እንጂ ዳዊትን ለማሰልጠን ባህሪውን ለመቅረጽ የእግዚአብሔር ልበ እግዚአብሔር እንዲሆን ስራ ጀመረች። መዶሻና መሮ ይዛ ንጉሱን ቁጭ አርጋ ማስተማር ጀመረች። እንዳትቸኩል የእግዚአብሔር ጊዜን እንድታውቅ፣ በሰው ላይ ፈጥነ እጅን እንዳትዘረጋ፣ ፍርድ የእግዚአብሔር ነው፣ ጊዜው ደርሶ ይሞታል እያለች ኮርስ ሰጠችው። አቢጊያን ስታይ ትዕግስት ነው የሚታይህ። አቢጊያን ስታይ የጊዜ እውቀት ነው የሚታይህ። አቢጊያን ስታይ ጥንቃቄ ነው የሚታይህ። ዳዊት በአቢጊያ ህይወት ተቀረጸ። ከዛ አንድ ቀን ፈተና ገጠመው። እግዚአብሔርም ሳኦልን በዋሻ ውስጥና በእንቅልፍ ለዳዊት አሳልፎ ሰጠው። ትንቢት የሚናገሩ የጽሩያ ልጆች መጡ። ያው ጠላትን በእጅ አሳልፌ እሰጣለሁ፣ የምትወደውን ታረግበታለህ ተብሎ እንደ ተጻፈ ፍቀድልን፣ በአንድ ጦር እንግደለው። ለምን? እንቅልፍ ላይ ነው። ለምን? ዋሻ ውስጥ ነው። ትዝ አለው በአቢጊያ የተማረው ዳዊት። ኖ እንዳትነኩት። ለምን? ቀኑ ደርሶ ይሞታል። እግዚአብሔር ወይ ይቀስፈዋል ወይ በጦርነት ይሞታል። እጄ በሳኦል ላይ አይሆንም። አየ፣ የሰደበውን ዘሎ ጉብ የሚል ነበር ዳዊት። አሁን ግን ተቀየረ።
ሊገለው የመጣውን መሸሽ ጀመረ። ድንቅ ዳዊት። ሳኦል በጊልቦዓ ተራራ ሞተ፣ ዳዊት ሞተ። አዎ የስድቤን ፍርድ የፈረደልኝ እግዚአብሔር ይመስገን ብሎ ነበረ በናባል በሳኦል ላይ ግን አላለም። ሳኦል ሞተ። አዎ ማልቀስ ጀመረ። እናንተ የጊልቦዓ ተራሮች ዝናብ አይዝነብባችሁ። ሳኦል እንደ ንስር ፈጣን ነበር። በሰነፍ እጅ ይሞታልን? አልቅሱለት። ፍልስጤማውያን ደስ እንዳይላቸው እንዳታወሩ። ጾም ጸሎት ይዞ ሳኦል ለሳኦል አለቀሰለት። ብራቮ ዳዊት! ለበጎ ስራ የተዘጋጀ አገልጋይ፣ በጠላቱ ሞት ደስ የማይለው አገልጋይ፣ ስለ ጊዜ የሚያውቅ አገልጋይ፣ እንደ ሳኦል ምናምንቴን ሰው የታገሰ አገልጋይ። ቅጽል ስም ሰጥ ነው። እንደ ልቤ የሆነ የእሴ ልጅ ብያለሁ። ሃሌሉያ! እንደ እግዚአብሔር ልብ እግዚአብሔር ያርገን። አሜን። ምን ማለት ነው እንደ እግዚአብሔር ልብ? ሰውን ሁሉ ስንታገስ ነው። እግዚአብሔር እኛን እንደ ታገሰን ሰውን ሁሉ ስንታገስ ነው። ምን ማለት ነው እንደ እግዚአብሔር ልብ መሆን? ለበጎ ስራ መዘጋጀት ምን ማለት ነው? ወገኖች ሆይ የእግዚአብሔርን ስራ በእግዚአብሔር ለመስራት ስለ ዘመናት ስናቅ ነው። ምን ማለት ነው ለበጎ ስራ የተዘጋጀ አእምሮ? የክርስቶስ አእምሮ ምን ማለት ነው? ጠዋት እንደተማር ነው እንደነ ጢሞቴዎስ በጽድቅ ኑሮ የሚኮንን ሰው ምን ማለት ነው? ወገኖች ሆይ በቀልን ለእግዚአብሔር እየሰጡ ከፍቅር ውጪ ምንም የማይገኝበት ሰው መሆን ነው። አቢጊያ ቻለች፣ ዳዊት ቢዘገይም ቻለ። እግዚአብሔር እንደ ልብ የሚል ማዕረግ ተሰጣቸው። ከዚህ ክፍል ምንድን ነው የምንማረው? ወገኖች ሆይ በእግዚአብሔር ቃል ሚዛን፣ በአቢጊያ ሚዛን ስንመዘን ለሞት የተመደቡትን ለማዳን ፈጥነን እንጀራና ወጥ አይደለም ዛሬ የምንሰጠው። ሰዎችን ሁሉ ለማዳን የዘላለም ወንጌል በእኛ እጅ ነው። ታውቃላችሁ፣ ለሞት የተመደቡትን እንደ አቢጊያ ለማዳን ዝግጅት አድርገናል ወይ? በጾም በጸሎት በቅዱስ ቃሉ ወገቡ ታጠቀ መብራቱ የበራ ኃያላንን ወይ? የአዋሳ ሰዎች ግር ብለው ጌታን ቢቀበሉ ለማስተማር የተዘጋጀ ሰማያዊ ማዕድ አለን ወይ? ሰይጣን ሊያጠፋቸው የሚጋልበውን ጣልቃ ገብተን በምልጃ ለማስቀረት የሰለጠነ አንደበት አለን ወይ? ኦ አቢጊያ ግን ነበራት። ስለ ጊዜ ታውቃለች፣ ስለ ጸጋ ታውቃለች። ወገኖች ሆይ እቺ ሴት የሰውን አመል እስከ መጨረሻ ለመቻል ልቧ ሰፊ ነው። ድንቅ ሴት፣ እንደ ፈርጥ የምታበራ ነች በያንግሉ። እኔ አሁን በመድረክ ላይ ስሰብክ ታዩኛለች። ቤቴ ስገባስ የሚስቴን አመል፣ የጎረቤቱን አመል፣ የቀበሌውን አመል እንደ አመሉ ለመቻል ልቤ ሰፊ ነው ወይስ ሆድ ይብሰኛል? በሰው እማረራለሁ፣ ከፍቅር በቀር እዳ የለብኝም አይደለም። ስለ ዘመንና ስለ ጊዜ አውቃለሁ። የእግዚአብሔርን ሀሳብ በእግዚአብሔር ጊዜ ለማገልገል ስለ ዘመናት እውቀት አለኝ። ለእያንዳንዱ እንደ ስራው የሚሰጥ በቀል ፍርድ የእግዚአብሔር እንደሆነ አውቃለሁ ወይስ በቀልና ቂም በልቤ አለ? ኦ አቢጊያ ስትመረመር ኤ ፕላስ አመጣቸው። ወገኖች ሆይ ሰዓቱ በእርግጥ እየፈጠነ ነው፣ ግን ከሰነፉ ካህንና አእምሯ የተባረከውን አመዛዝኑት። ሰማይ ከምድር እንደሚርቅ ርቀዋል። ካህን ነች አይደለችም? በእጇ የክህነት የነ ሙሴ የጻፉት ስክሪፕቸር አለ የለም? ተመልከቱ አእምሯ ብሩህ እንደሆነ። ያ ያገባዋል፣ ካህን ነው። እሷ ግን አያገባትም። ለመማለድ ግን በካህን ምሳሌ ስትማልድ ተመልከቱ። በካህን ምሳሌ ስታስተምር ተመልከቱ። በካህን ምሳሌ ለጥፋት የሚጋልበውን ስታቆመው ተመልከቱ። ኦ አቢጊያ የአዲስ ኪዳን ካህን ነች በእውነት። ዛሬ እግዚአብሔር እንደ አቢጊያ አእምሯችንን ይባርክ። አሜን። እሺ፣ በአቢጊያ ሕይወት ውስጥ አራት ነገር አየን። አእምሮ ብሩህ የሆነ ሰው ማን ነው? ሰውን እንዳመሉ የሚችል ነው። የእግዚአብሔርን ስራ በእግዚአብሔር ጊዜ ለመስራት ዘመንን የሚያውቅ ነው አይደለም? ጸጋ የማያባክን ነው። ፍርድ ወይም ብድራት የእግዚአብሔር እንደሆነ የሚያውቅ ነው። አራት ማንነት አላት ማለት ነው። ከዚህ ከአራቱ የአቢጊያ ማንነት ያንተ ድካም የአንቺ ድካም ምንድን ነው? አንደኛ ጥያቄ። ሁለተኛስ ይሄን ድካሜን ምን ባረግ ነው የማሻሽለው? ከአራቱ የአቢጊያ ማንነት ያንቺ የአንተ ድካም ምንድን ነው? እንዴት ማሻሻል እችላለሁ?
አራት አራት እዛው ቁጭ እንዳላችሁ እሺ አገልጋይ ከዚህ ከአራት ካቢጋ ማንነት የኛ ድካም የቱ ነው ለማሻሻል ምን ማድረግ ይገባናል የሚለውን ሁለት ሁለት ደቂቃ ይናገሩና በጣም ደካማ ጎናችን የቱ ነው ከአራቱ ምን ብናረግ ማሻሻል እንችላለን የሚለውን ነው እስላንድ እህት እድል ሰጣለሁ እሺ እኔ የኔ ድካም እግዚአብሔር አንዳንድ እግዚአብሔር አንዳንድ ጊዜ ሊሰራን ሲፈልግ ካለንበት ነገር አገልግሎታችንን አንድ ስቴፕ እንዲያሳድግ ሲፈልግ በጣም ፈተና ምንለው ነገር ወደኛ ይልካል እና እግዚአብሔር ትግስትን ሊሰጠን ሲፈልግ ትግስትን ሊያስተምረን ሲፈልግ በብዙ ቻሌንጅ ውስጥ ያሳልፈናልና ያ ቻሌንጅ የምናልፍበት ቻሌንጅ በእግዚአብሔር ፊት ለዛ ቻሌንጅ ለሆነው ነገር ቻሌንጅ ለሚሰጠን ነገር ማለት ነው በእግዚአብሔር ፊት ምን ያህል ተንበርክከን ለዛ ሰው እንደምንጸልይ ምናልባት ትዳር ሊሆን ይችላል ጎረቤት ሊሆን ይችላል ቀደም አንተ እንዳስተማርከው በመስሪያ ቤት ሊሆን ይችላል በአከባቢ ሊሆን ይችላል እና አገልግሎታችንን ሊፈትን በሚችል ነገር ህይወታችንን ሊፈትን በሚችል ነገር ኑሯችንን ሊፈትን በሚችል ነገር በምናልፍ ጊዜ ለዛ ሰው ምን ያህል መጸለይ እንዳለብን ለዛ ሰው ምን ያህል መጥካት እንዳለብን ትግስትን ስጠን እኔ አሁን ቀደም ስታስተምረን በዛ መረዳት እኔ እንትን አላልኩኝ ጌታ ሆይ ትግስት ስጠኝ ስል ታግሼ ማልፍበትን መንገር ነው እንጂ በቻሌንጅ ውስጥ ትግስት እንዳለ ብዙ ጊዜ እንትን አላለምና እግዚአብሔር ትግስትን ሊያስተምረን ሲፈልግ ቻሌንጅ እንደሚሰጠን አሁን ነው ማለት በጣም በዛ መረዳት ውስጥ እንት ሊለኝ በዛ መረዳት ውስጥ ያለፍኩት አሁን በመታስተምርበት ጊዜ ነውና እግዚአብሔር ቻሌንጅን ሲያመጣ ሊሰራን ሲፈልግ ነው ትግስትን ሊሰጠን ሲፈልግ ነውና ይሄን ነው እኔ ካራት ውስጥ ይሄንን ነው የተማርኩት አመሰግናለሁ አራቱ በጣም ከባድ የሆነው ሰውን ሁሉ እንደ አመሉ መቻል መከራን ሁሉ እግዚአብሔር ስራውን ሰርቶ ሲጨርስ መታገስ ይሄ ነበር ድካሜ ነው በጣም ጥሩ ነው በእውነት እግዚአብሔር ትግስት ከሌለን በቀር ክርስቲያን መሆን እንችላለን አገልጋይ መሆን ግን በጣም ከባድ ነው ስለዚህ ኔሮ የሚባል ሰው በመጋዝ እየሰነጠቀ በሳት ሲቀቅላቸው ጴጥሮስ ጸልዩለት ይላል ለኔሮ አየ በማጉረምረም በመሬት ማገልገል አትችሉ ኤርሚያስ ምን ነው እናቴ ሆድ ውስጥ ውሃ ሆኜ በቀረው ትንቢት ስናገር እስክስታ ይወርዳሉ ጻፍ ስትለኝ እንደ ካምፋይር ሰዓት ይሞቁበታል አልናገርም አለ እግዚአብሔር መጥቶ ያለውን ትዚላቸዋል ከፈረሰኛ ጋር ትሮጣለስ እግረኞች አደከሙ ሆነ አያችሁ ሰዎች ካደከሙ ማገልገል እንዴት እንችላለን እና ይሄ እኮ መከራ የምንለው መሰሪያችን እንጂ መጥፊያችን አይደለም እንዲያውም የኃጢአት ቅጣትም አይደለም ለኛ እንደ ኮሌጅ ቁጠሩት በእውነት መከራ ሁሉ ደስ አያሰኝም አይደል ለታገሱት ግን የጽድቅ ፍሬ እንደሚያፈራዩ ስለዚህ አገልጋይ ሆደ ሰፊ መሆን አለበት ሳያጉረመርም በጸጋ መታገስ አለበት ጸጋን ይሰጣል ከአቅም በላይ ያለ ልክ ከሰው የተለየ አንፈተንም እኮ ግን ለእግዚአብሔር ጸጋ አውቅና ከሰጠን ለአቢጊያ የሰራ ጸጋ በአዲስ ኪዳንማ መቶ ጥፍ ይሰራል በእውነት እና አንዳንዴ መከራውን እንዲያነሳም አትፈልጉ መከራው እያለ ጸጋ ከሰጠን ማለፍ ይቻላል ይቻላል ለኢዮብ ሰጥቶታል ሐዋርያቱም በዚህ ውስጥ አልፈዋል እና እግዚአብሔርን አንሳለኝ ይያሉ ደጋግሞ የሚጸልዩ አሉ ያ መከራኮ ሊቀጣሽ አይደለም ነገ ገንዘብ እንድትሆኚ ሆደ ሰፊ እንድትሆኚ እግዚአብሔር ወደሚልከው ሁሉ የማያሳፍር ሰራተኛ እንድትሆኚ በአላማ ወደ አንቺ የመጣ ነው አሜን
ምንም መከራ ሳይደርስ ከመኖር መከራ አልፎብኝ ለእግዚአብሔር ሥራ የተዘጋጀው ሆኖ መርጣለሁ። አንድ ምሳሌ ብቻ ነግሬያችሁ ጸልዬ ልጨርስ። በእውነት 4 ኪሎ አካባቢ ኤልፎራ ዶሮ ይሸጣሉ እና እነዛ ዶሮዎች ሰልፍ ይዘዋል ሰዎች ለበዓል ይገዙ እና ሰልፍ ያለበት ነገር ርካሽ ነው ብዬ እኔም ሰልፍ ያስኩ ፕሮግራም አላረኩም። በእውነት ስጠጋ የኔ ተራ ደረሰ። አንዷ ኤልፎራ ዶሮ ከመጠበቂያ ወጣ ታክሲው መኪና ላይ ቁጭ አለች። ዶሮ ከበረረ አይገኝም። ሰውየው ይከስራል ብዬ ቀስ ብዬ ሄድኩ። ለምን ዶሮዋ በራ እንዳይከስር ነው የኔ አላማ። እና ቀስ ብዬ ሄጄ ያስኳት። ምን ሆነሃል አለኝ ባለ ዶሮ። አይ 4 ኪሎ ታክሲ ውስጥ ገብታ እንዳትከስር ላንተ ብዬ ነው አልኩት። የኤልፎራ ዶሮ አይበር ማርፈ ቁጭ አልጋለ። ለምንድን ነው የማይበረው? እስኪ ሞክራት አለኝ። እንደዚህ ስላት ምንም ሪያክሽን የላትም። የተወለደችው በቤት የምትበላው ቤት ውስጥ በመድኃኒት አሞራ አታቅም፣ ሸለምጥማጥ አታቅም፣ ድመት አታቅም። እንዴ አንድ ጥያቄ ጠየቅኩት። እንቁላል ባስታቅፋት እንዴት ነው የምታሳድገው አልኩት። አይ ኤልፎራ ዶሮ እኮ ለእርድ እንጂ ለርቢ አይሆኑም ማለት ነው። ወይ ጉድ! እኔ አሁን የአበሻ ዶሮ ነኝ ኤልፎራ ዶሮ ነኝ አልኩ ራሴ። አየ ውጊያ ያለመደች ኤልፎራ ዶሮ ማን ነው አደራ የሚሰጣት? እሷ ሆዷ አይጉደል እንጂ እንደ ፒኮክ ተሸላልማ ትቀመጥ እንጂ ስለ ልጅ ማሳደግ፣ ስለ ትውልድ፣ ስለ ውጊያ ምን ታውቃለች? ማን ነው አደራ የሚሰጣት? ምንም መከራ ያላየች ዶሮ የአበሻ ዶሮ ነው። 10 ብታስታቀፏት 9 ያድጋሉ። እሷ ያለች በህይወት አይበሉ። ውሻ ቢመጣ ከውሻው ጋር ትታገላለች። ኢየሱስ ራሱን የመሰለው እኮ በዶሮ ነው፣ በአበሻ ዶሮ ማለት ነው። ትዝ ይላችኋል ዶሮ ጫጭቷን እንደምትከብ እስራኤል ልከብሽ ሞከርኩ ነፍሴን ለበጎቼ እሰጣለሁ እንዳለው አይነት ማለት ነው። መከራም ቢመጣ ከአባቱ የተሰጠውን ተልእኮ የማይለቅ ማለት ነው። ጌታ እንደ ኢየሱስ መከራ ለመቀበል ቅድም ቄሱ እንዳለን እኮ ነው ጢሞቴዎስ መከራ ለመቀበል አትፈር። አየ ስለ ክርስቶስ ነው ሰንበርቁ ስለ ያወጣሁት። ስለ ኢየሱስ መከራ ለመቀበል አትፈር፣ ወንጌልን ስበከው የሚለው ምንድን ነው? በባህሪ እንደ አቢጊያ ለመታረድ የተመደቡትን ነፍሷን አሳልፋ በመስጠት የእግዚአብሔርን ሥራ በእግዚአብሔር ጊዜ በማገልገል ጸጋ የማታባክን ለእያንዳንዱ ብድራት የሚሰጥ አምላክ እንደሆነ በማወቋ ቅጽል ስም ተሰጣት፣ የተባረከ አእምሮ። እግዚአብሔር የተባረከ አእምሮ ይስጠን።